argamne jiru galani rabbiin hagam an yero gababa kana keessat waan tokko tokko waliin akka dubbannu keessattummoo mata duree barbaachisaa akkaan ta'e keessaa kanarratti ergaa muraasan dabarfachuu barbaada. Akkuma beekamu rabbiin ilmaan namaa dura aadam irraa jalqabee lafarratti dura akkuma isin beektan jannata achiin booda lafa bu'ee seenaa jiru kaa walumaan beeku. Ilmi namaa nabiyyullaahi aadam irraa tokko jedhee jalqabee itti aansee haadha manaa isaanii hawwaan isaan irraa qaama isaanii irraa baatee jarri ijoollee horatanii haala kanaan addunyaa irra ummanni ballatee jira. Rabbiin qur'aana keessatti yaa ayyuhannaasu innaa khalaqnaakum min zakarin wa unfaa wa ja'alnaakum shu'uuban wa qabaa'ilan lita'aarafuu inna akramakum indallaahi atqaakum. Yaa ilmaan namaa jedha rabbiin, dhiiraaf dhalarraa isin argamsiisnee jira. Akkasumas sabaaf ummata gosa adda addaa isin goonee jira. Maaliif kun ta'e jennaan lita'aarafuu akka isin wal bartanuudhaafii jedha. Inna akramakum indallaahi atqaakum, isin keessaa rabbiin biratti sadarkaa olaanaa kan qabu isin keessaa irra caalaa kan rabbii isaa sodaatu jira. Amma ilmi namaa eega rabbiin uumeeni tokkorraa jedhee boodammoo haadhaaf abbaa manaa irraa kaase haala kanaan ballataa dhufee addunyaa kana gote. Nus ilmi namaa tokko jedhe jalqabamne tokkuma sanarraa ammoo nus argamne jechuudha. Amma akka ummataatti rabbiin maaliif akkana adda adda akka nu godhe akkasii wal bartanuudhaaf yinu. Wal baruu kana keessatti ilmi namaa addunyaan guutuun osoo Oromoo ta'e akkam fakkaatame ilaala. Ummata biliyoona 7 walakkaatu addunyaarra jira. Biliyoona 7 walakkaan kun hundinuu Oromoo ta'e yookaan Affaar ta'e yookaan Arba ta'e addunyaan hin bareeddu. Garaagarummaa keessatti kun warra kana, kaan warra sana, jarri kun warra kana jennee adda baafnee wal barree aadaa jaraa, eenyummaa jaraa, afaan jaraa barree waliin jiraataa jira. Amma bara jiru kana keessatti addunyaarratti afaan 7500 jiru. Afaan 7500 hundumaa rabbiitu uume. Rabbiin ilma namaa afaaniin adda adda baasu, bifaan adda adda baasu mucizaa isaarraa raajii isaarraa godhate. Quraana keessatti maal jedhe? Wamin aayaatihi mucizaa isaa keessaa khalqu samaawaati wal ardi wakhtilaafi alsinatikum wa alwaanikum. Mucizaa rabbii irraa lafaaf samii uumuu isaa jedha. Itti aansee afaan keessan adda adda baasuu jedha. Afaan gaafa nabii aadam afaan tokko. Amma garuu sanuma irraa argamnee 7500 gaheera. Kanuma gochuun mucizaa rabbiiti jedha. Wakhtilaafi alwaanikum, bifti keessanis adda adda ta'uu jedha. Amma haala kanaa waliin gosummaa diin al-islaam biratti balaaleffatame maali? Namni tokko saba ofii jaallachuun, afaan ofii jaallachuun, of jaallachuun diin al-islaamii biratti dhoraa miti. Inumaanuu mucizaa rabbii keessaa waan ta'e tokko fudhatanii itti deemuudha. Sahabaa tokkotu ergamaa rabbii sallallahu alayhi wa sallam bira dhufe amin asabiyyati ayyuhibba rajula awmahu. Namni tokko saba isaa, ummata isaa jaallachuun sabummaa islaamni balaaleffatu keessaa jedhee gaafate. Maal jedha rasuula rabbii sallallahu alayhi wa sallam miti jedhe? Maali gaanni balaaleffatamaaruu jedhamee yoo gaafatame maal jedhan? Namichi ayyuhiina rajula awmahu ala dhulmi, ummata isaa
ሰበሳ የከረት በዲረት ዙልሚረት ገርጋሩ ተነዋና አመኑ ነመታኔ ነሚ አፈንከኝ ልበት ነሚ ሰበከኝ ራቴ ዮጋ ነሚ ግየከኝ ራቴ ዮየከደለገ ኑ ዱጋሩ ጋራ በነመሌ ሰበከኝ ነመከኝ ጀኔ ዶካ ናበል ማሊፍ ረቢን ብረት ወንኩን ጀነተን ንሰንሲሱ ረቢን ብረት ጀነተከን ንሰንሲሱ ዶጋራ አበቹብ ወንዲ ሰበጀለም ወንዲ አፈንጀለም ገራገሩ ማነስጀር ሁንዲኑ ኑመ በደከራረት የውመል ቂያማ ሜ ወሪ ኦሮሞታ ተንገረከነ ጎራ ጀነተ ዘንጁን እንጁ ወሪ አፋርታ ተንገረከነ ጎራን እንጁ ወሪ አረበታ ተንገረከነ ጎራን እንጁ ወንም ቲ ሰበጀለ ሙንዲኑን በዳኸራ ረቢ ማጀለ ጎራነ ከሰት ፈይዛ ኑፊከ ፍሱሪ ዮ ቂያም ንገሄ አፉፋን ቀንዲን አፉፈሙ የሮሰን ረቲ ጋፍቲ የሮ አፉፈሙ ሰና ማልታ ባላ አንሷበ በይነሁም የውመ ኢዚን ፊራ ወንጀለሙ ጎሰ ወንጀለሙ ሰባ ወንጀለሙ ነመከኛ ወንጀለሙ ኡመተከ ወለትዱሱን አኩመ ጅሩን በበዳ ማልቱ በከቦ ነሚ ኦጂም ኸይሪን ሳ ጫሌፍ ገረ ጀነት አሴና ነሚሞ በዲን ሰባየተ ገረ ጀሀነማ አሴና ወኒ ሰበጀደም አሱመረትበ አማ ሰባው ፊጃለቹን እስላም ብረት ተዋሚት ሀተው መሌ ነመብረጅቡን የውካን ኑሂፍ ጀረ ጀኔ ሂዳ ላ ኢላሀ ኢለላ ወሊት ኑሂ ላ ኢላሀ ኢለላ አምነም ሄዱ ማለረት ደጎቆል አኩ አመጀኔ ወኒ ሰባኩን የሮረ ፈረጅ ሩቆፋችን ቦደን በደ አኺራቲ ሉብረዴም ጀነተ ሰይኑራ ዮካን ጀሀነመ ሰይኑራ ሰበበሉንቶ አሱመረት ታርገም በረዱሪ ነቢ አደም ነመተኩ በረሳኒስ ተኩ መጀር አመገሩ በረበራን ወጋ ወጋን አላስ ዴማሩፍን ሄዱማ ታንፋ አመወን ሄዱማ ታሩኩን ወልቲ አፋኒን አዳቶ ቆቀባቹዳን ወልቲ ሂራቀብን ነመፈከኛ ፎሮማን ኦሮሞታ ወሊን አፈር አፋሮታ ወሊን አረብኒ አረቦታ ወሊን አማራ ማሮታ ወሊን አፋኒ ራዋመደ ኦቦሉማ ወልቲ ወልሂሉ ቀቡ እንዲካኒሞ ነመመታውዳ ኢልሚናማ ነመጀቹዳን አከረብን ወለቀድ ከረምና በኒ አደም ከጀደት ኢልማንማ ከንተ ሁንዲ ከበጀማ ዋንተ ኢልሙ መናማ ተውሳቲን ከበጀቀ ረቢን ድረት በርባዱ ሙስሊማተው በርባዱ ክርስቲያናተው አፋራተው አረባተው በበርባዳተው ነመተውን ዘደርካነሙማ በከረቢን ድረት ይቀው እት አንሰሙ ረሚ ላ ኢላሀ ኢላላህ ጀ አን ሙስሊማን ሚጀለ ኡመተ ላ ኢላሀ ኢላላህ ጀ ወሊሁንዳን ማልቀባ ኦቦሉ ማላ ኢላሀ ኢላላህ ወልትሂቱቀ ሰብሊሳ ከምበርባዴ ሀተው በፍትሳ ከምበርባዴ ሀተው ብይሳ ከምበርባዴ ሀተው ላ ኢላሀ ኢላላህ ወልትሂት ለሞን ተቆጥቆ ላ ኢላሀ ኢላላህ ኦቱ ጀረ ወልትሂደ ጅሩ ዳንጋ ከናል ኢራም ፈተኒ ዋጥት ቆአደዳቲን ወልበለሽ ወልረትዱን አማ ሰብሊ ሁንዲኑ አደም ራጀል ቀበጀነም አደም ራጀል ቀቡ ማንጀረ ረሱል ረቢ ሰለላሁ ዐለይሂ ወሰለም ኩልኩም ሚን አደሙ ወአደሙ ሚን ቱራብ ሁንድ ከሰኑ አደም ራኡ ወንተኒ አደም ሙ ቢዩራኡ መሜየ አጭ ወለቆፍ ነዴሜ ዴሜ አደም ብረገኝ አደም እንደበርፈነና ቢዩር መታህ ሐመለካ ወነ ከኛ ከና ወስቲ ከኛ ከና ሰና ጀኔ ከንቲ ወልጫንስስ ንኩን ዱዱቤት ደምና ወስቲ ሁንዲኑ ኦበላና ወሊ ወስቲ ሁንዲኑ ደሜ ደሜ ለመተኮረት ይቃል ለመሰለ ደበርፈንና ቢዮታ አማ ከናፍ ከንቶኩማ ከኛ ጀምሱ ደንደው ከሊሞ ረቢን ብረትስ ጀነተን ወገልቹ ደንደው ዱጋ ረት ዳበቹ ዱጋ ነምተኮ ሰበከ ምራዩ ሀቶ ይወዱ ጋላን ሐቂ ረጅራቴ ሚደመስ ማሉተ
ሩጋን ከነብረ ጅርት ጀነ ረቢ ጀነ ሩጋላ ደሙቀ ደረብራቲ ረሱል ረቢ ሰለላሁ ዐለይሂ ወሰለም ኢልሚናማ ወልቂታ ተኡ ሰሃቦተ ሳኒፍ ኡመተ ሙስሊማ ስርት ብርሲስ ማል ጀነ الناسو كاسنان المشت علمنما اكا وجودي يو كان فاقي الكانسا والكتا كتا يسنت علمنما سو الكتا عاجة سابنسا كم بربانو تو علمنما علمنما تاولا صدركا كنقل حتى امالي كانوا ماولين نمي نوي جنئس غوزا اوفي سبا اوفي لغا جالا ربي جالا جالا چورت ارغم ኑ ረብን ጫለት ለፈረት ወንጃነ ንጅራቹን ገው ዱጋ ጫለ ዱካ ከንዳበቹ ቀብኑ ህንጁ ዮኑ ዱጋ ድነ ለሚ ዱጋ ድከም ይትጀነተ ረብ ይሆወጋ ዱጋን ጉያ ጉያ ላንጅሩ ከኛ ከሰ ለሚ ለመለ የወለለ ኑ ይሰ ዱጋ በረጅራቹ ቀብና ዱጋ ላፍ ረብ ይጀነ ሀቃ ሙርተሳ ደሙ ቀብነች ሀለ ከሰ ጅሩ ከነ ከሰቲ سببا الدداتف والنسى بماز لفرت بلا آخرا كالندوكا ديمو لا إله إلا الله آخرا كالندوكا ديمو يوكي جنة سيرورا يوكي مو لا إله إلا الله سريتو كباتين كتاتا مولاف كتاتا مولاف سببا نتتاو كالندو كالاكو بيجيس يو جنة هم لفرجروت بيجيتوكو جنة لم نبيتوكو تجنة ولي ديمو جنة ገሩ ደማ ደሜ ቢይቶ ኮከንተ ለመት ኮደሙ ደንዳ ወርከለ ኢትዮጵያ ነው ፊንገር ወለካ ተረ ኤርትራታን ቢይ ጀራ ቢይተ ሰበስ የጀነ ሴና ከሰትስ ሐላ ደዳቲ አፋወል ረጅጅረሙን አፋን በዱን ጎስቶ ኮልከውን ገዲቡን ዋኑ መጀት ከነራ ከንከ ዱጋዳን ሰና ዱጋ ቀበቹ ቀብናን ተቆስ ይያለች ገረብራቲ ኤርገማ ረቢ ሰለላሁ ዐለይሂ ወሰለም ሰቡማ ዮካን ሰቦኑማ በላለ ፈተሙ ዲን እስላም አከይሰት ማለከታ እስለት ጋፊ ጋፈተም ራቶቁ ዙልሚራ ሚቃላ ነመከኝ ጀነኒ ነመካን ካራስሪን ታኒን ካራሉጋን ታኒን ሚዱን ረቢን ብረት ከጋፈች ይሰም ንጋፈች ይስብስ ኢሰላልችሴ በራ ረሱል ረቢ ሰለላሁ ዐለይሂ ወሰለም ሰባፍ ሰባ ወልቆዱሚቲ انصاريف مهاجرو تجنن تطور وري انصاريف مهاجرو تكيسان ميلما وللن نميلما وللني لمنو انصار قرانه كيسات كنو في ور رسول ربي صلى الله عليه وسلم غرغارني بريلابتن غرغار رسولات يچون انصاري مهاجرون مو ديني ساري تيچ منسانيرا ماتي سانيرا قبيني سانيرا وربك اي دين الاسلام يدي غدان غدانانيس ገርጋራኒስ ረቢን ብረት ጃለ ተማላ መቃን ዘቁርአና ከይሰለ ጅራ ኑዝን ጃለን ሀተው መለ ገረዳ ወልቆደኒ ነሚለም አለ ወለሉ እንሙ ሙሃጅሪስ ያህለል ሙሃጅር ጀ ገር ወሬኦ ፊዋመት ካኒስ ያህለል አብሳር ጀ ገር ሳዋመት አመ ገረዳ ወልክት ጎዱ ረሱል ረቢ ሰለላሁ ዐለይሂ ወሰለም ማሊፉ ለልተኒ ነበለም ወለለ ሰላ ማፉ ለልተኒ የደለ ንምጋፈቱ ነርገም ወርከኛ አይደለም እንዲን ወረው ፊዋመት ወደ ረሱል ረቢ ሰለላሁ ዐለይሂ ወሰለም አራኒ አቢ ዳዕወት الجاهልየት وانا بين افريكم وامچ بر جاهልየ بر ወላሉ ማሰነ አና እስን ግዱ ጅሩ አከምት ዋን ከነዋምቱ ወጀደ ደውሃ فانها ممكنه አጭ ገታ አጆፍቱ ራእሲ ይጀደ ገረዳ ወልጃረኒ ሰባ ፍሳተው ዲኒ ዳፍሳተው ማሉ ፍሳተው ኦቱሉ ጋንከ ሰንጅራቲን ኮታ ጀነኒ ነምለመ ወለለ ነበለም አራርሱ ነው ቱደንዳው ቢይጉቱ ወልቲ ጎይ ለምሄዱ ቢዳ ማለ ሄዱበት አመ ለም የከበለሰ ሰበበ ከናት ነኙ ትጋፈተም ዋኖሩ ሚትጋፈተሙ ዋና ከናረት ነሚቀፍሳ ሄደረሱ ረቢ ሰለላሁ ዐለይሂ ወሰለም ነሚ ወይ ሰቦኑ ማዮ ካን ሰቡማ እስላምን ጅቡረት ወሪዋም ይቸቆለ ቶክ ወሪዋም ይቸቆለ ኮታ አኩመ ወሪካ ያህላላን ሳርጀዴ ገሪው ፊዋመት ያወር ኦሮሞ ጀተን ይዋመትንስ ያወር አፋር ጀዴ ይዋመትስ ያወር አረባ ጀዴ ይዋመትስ ቶክ ዋመቹ ለምፋ ከናፍ ቀብሳሁ
ቀብሳሁ ሰደፋ ከነረትዱ ኩን ሁንድኑ ሆጂ ጃሂልያቲ የጀቀ ረሱል ረቢ ሰለላሁ ዐለይሂ ወሰለም ሁንድኑ አመቹሪስ ቀብሳሁንስ ይሰረትዱንስ ሆጂ ጃሂልያቲ የው ሰላት የሆነ ምችኩን ይለኒ ረሱል ጋፈተን ፈኢን ሰለ ወሳመ የው ሰላትስ የው ሳመስ ወጂ ጃሂልያቲ ዶቲሰስ ጆ ጃሂልያቲ ለሚተቆ ሰላታ ሶማ ሶማ ዛፍ ሰላታ ሳይ ዮጀላ በለይሱ ተይኩን ከሚት ዱብንታ ካነጀቹን ገሩ ሚርጋ ከኛ ፍንቀም ሶፍ ያቹምች ሚርጋ ቀብሳሁን ዲና ኢስላም ሀጋ ጎለጅ ገሩ ገሬዳ ነም ይለመ ወለለ ዋንሳ ወት ወደም ባሲን ጀሪ አፈረከን ንጎቴ ወሮሮ ሞከን ንጎዴ አረቡን ነከነታ ነመረከነተ ዱጋዳ ሞ ዱጋሚት ሚረረጋን ከጀኔ ነም ይጋፍቱ ዱካሩ መያም በዲበደ ስለነመ ለመ ወለለ ዮኪ ተኮም ይለም ለመት ወለለ ተኮም ይለም አጭም ቦለ አሲሰ ዱም ይለም አጭሰ ዱም ይለም አመረብን በረጣለ ንፍሉ ለሚተኮ ዋይ ከነረት ድዌ አኺር አለካፈሙ ማፊ ዱቴ ጀናን አምበር የሰቦኑ መላፈን ቀብሳሄ ዮጀኔ ኑ ጀነተ ኑሴንሲሳ ዱኳላን ዮ ሚርገ ኬኛፍ ቀብሶፍነ ሚርገው ፊረት ቀብሳሁን ማለቆ ፊረት ቀብሳሁን ዲን ልስላም ኬሰት በኪ ከነሜራፍ ሀተው መሌ ረጋ መሌ ኦሎላ ዶዳቲን ጎሰ ኬኛ ሰበ ኬኘ ጀኔ ኢዘኑ ድዱኑም ፈኔ ዮ ዱካላ በኔ ቦርጋ ፊረቢ ብረት ዋን ኦሉ ሚቲ ሀለ ከነ ኬሰት ለሚ ቶኮ ቶኮ ሞ ማልጀላ ዋይሩ መሰበከና ማሪፈከነ ጭምሽቱ ሲን ወር ኢስላማ ኑባይ ሰበከኛም በረኑ ይል በረዳ ረክነን ከው ረሱል ረቢ ሰለላሁ ዐለይሂ ወሰለም ማይል ተአለሙ ሚን አንሳቢኩም ማ ተሲሉነ ቢሂ አርሃመኩም ዋይ ሰበከሰኒ ዋይ ፍሩማ ሰበከሰኒ ጅሩ በረዳ አኒ ሰኝ ኮ ይሰራሉ ፈበረቹ ዲኑል ኢስላም ነው ገሩ ማሪፈን በረዳ ማተሲሉነ ቢሂ አርሃመኩም ፍሩማ ኢትንፉፍቱ ፍርከኝ ጀረከናጀ አማ ወንተ ኮን ገባብሰ ሲኒህ ሞበርባደ የሮኒስ ዋሊን ጅረ አከ ኢልመነ ማት ረቢን ነመተ ቁርአኑ ጀልቀብሲስ አከ ገዩን ከኛ አቸው ፈጋነ አደም አስአለ ዱፈዴም ነው ሂዱማታ አማ ከፈከኛ አን ጆሌ አፉር ዮን ሆረደ ጆሌ አፉር ኢጆሌን ኮቶኮቶኮን ጀራ ኢጆሌ አፉር ዮ አርገምሲሰ ኢጆሌን ኢጆሌ ኮቲስ ቶኮቶኮን ጀራ ዮ ኢጆሌ አፉር አርገተን ሐለ ከነት አበኩደን ዮ ደምኔ ኡማመምታነ ገረ ሚሊዮነ ቶኮ ኡማ አፉር ተሚሰደታ አቺም ቦደ ወጋ ቶኮ እጁን ጀነሬሽንን ቶኮ ወጋ አፉር ተመጀነ ዮ ፍረን ወጋድ ዲባ ፍርታ ኩዳነን ሳባን ኩረን ወሎመንት ዲባ ፍርታ ወጋድ ዲባ ፍሬም ቦለ ደርኩን ኖ ሰባ መዲን ጀበሊ ጀብ ማሊ ፈነራ ማነር ከመሊ ቶኮ ቶኩን ከኝ ሐለ ከና ድፍኒ ገረብራቲን ረቢን ለፈከለ ለፈ ኢልመነማቲ ፍኡመ ለፈ ተርባ ሰሚ ተርባ ኢልመነማቲ ፍኡም ኢልሚነማ ካዮ ጉዳ ከና ፍኡመመ ገርዌ ሰረጅራሜ ወሊላን አማ ከደም ሰት ለፈቶር በንጅሩራ ለፈተኮ ይወላል ለፍት ተኮ ረጅራታ ሮኩን ጥቃት ጀሃቱ ብራፍ ለፈ ረጅራታ ሩ አዱኛ ጉቱራ ይወለፈን ምረጅራቱ ላል ሀርካ አፍሪካ ሀርካ ተኮ ቆፈረንትና ሚል እልሚና ማጅራት ካኑ መከሰሞ ዮ አፍሪካ ላል አፍሪካ ነዱኛ ጉቱራ ጥቆ አፍሪካ ራሞ ኢትዮጵያ ላይ ለምስ ኢትዮጵያን ጥቃት ኢትዮጵያ ከነ ራሞ ናኖ ኦሮሚያ ላይ ሲኒስ ጥቃት ኦሮሚያ ዮካን ናኖ ብራ ናኖ አማራ ሰጠው ይወላል ጥቃት ጎዲነ ናኖ ኦሮሞ ከናኖ አማራ ከሰጀ ይወላል ደምሴንስ ጥቃት ከነ ከሰሞ ባቴ ላላን ሲኑ ጥቃት ገንደ ተኮ ላላ ኢቱ ጥቃት ገንደ ሰነከሳሙ ነሞኒ ለፈረት ወለለኑ ለፈሙራዘ ይወላል ኢኑ መንጅርተቹ ለጉዱራላል አማ ኢልሚና ማካዮ ጉዳ ከናፍ ኡመመኩን
ربين لفتر باف سميتر بكنفكم غادي بوئ وانت كاغن رت لبو اوف بلسون الدنيا غوتو سيفي جنمي نمكن نفكم وكوتو كغارير ما ديبل مرت ولا لي لبو ولباس وان جريتو الدنيا غوتو رالا لا نمان هذا هو اللي لفت كونون دينو نغا هذا كان هو بني دينين كينيا ماف افان كينيان حسوف نيدر انو بلالفت ماف اواي افان كيسني برتني واي غوس كيسني برتني جديس نون بلالفت غرو غريلا ولي جاري سبا ولي تبوكنا اسلام ما برت بلالفت ما نمي جنته زينو بربادو دابته غريلان واي سباتي ولي تبوئي لبونا ما باسو قبيني والبليسو دوتي اكناس قبسون اكناس قبسو واللالوماتي قبسو جاهلياتي كنجد رسول ربي صلى الله عليه وسلم يولو قال عليسان جلن لبي كانت أبني إلالي نو إلي من أبوتو توكو أبانزا توكو والكتا توكو توكو راهن جالو حالكنا اتمو هندي كنيا يلفتي كنس نوكيسي حالكنا اتوال هبني وجنين جراتشو نرائي كما يو دانغا كنا دبرفن صلاة صلاة جرى سوما سوما جرى بدي بلسنا كنا تو بلسا يو جتني قرار ربهوتا رسولي وإن سل وسام جرى يو صلاة اللي يو سوم اللي دو جاهليات جرى كنافو ايق رسول ربي صلى الله عليه وسلم نتمي كم تبقى قدامك قبا كم إنا منا كنافو أبلما لا إله إلا الله ولين قبل ما لو جعلا جمسو قبنا أبلما بيوما لالي سمتا سبب راتين أمنتا براتي ولين قبل سنس قبو قبنا نمما لالي إلما لما تقولان أبلما نمما قبل سرط جمسو قبنا كان هند كيست بيوما لالي سكرن كان هند كيست تقرو هند رت يدوهن سرط نبچو دندو حق أفضل قفة أوسى سريت بچو قبض جدا يروان جرونة فقط وزمت نام تنش لك أيهو يقدمون أهل بايهونم بس لما نحي ما نتوست عندو يبهيرنا يبهير تنجنت قداي يتكمتهن بوتهن درجة صوبتك كل باي لمراداتو ብዙ ችግሮች እየተፈጠሩ ነው አላህ Subhanahu Wa Ta'ala የሰው ልጅ ሁሉንም ከአደም ፈጠረ ከአደም የተነሳው የሰው ልጅ ዛሬ 7 ቢሊዮን ተኩል ሆኗል ምድር ላይ ይሄ 7 ቢሊዮን ተኩል ህዝብ ያንድ እናት ያንድ አባት ልጆች ናቸው መጀመሪያ አንድ እናት አባት ቀጥሎ በጊዜ ሂደት እየሰፋ ሄዶ ዛሬ ዓለም ሞልቷል የሰው ልጅ በዚህ ሁኔታ ውስጥ ያለ ሰው በተለያየ መልኩ ወንድማማችነት አለ ሰው የሆነ ሁሉ ሰው በመሆኑ ብቻ ሃይማኖቱም ብሔሩም ሀገሩም የትም ይሁን ወንድማማችነት አለው የሰው ልጅ የሚባል ደረጃ አለ ሰው ካልሆነ ተሚበል በሰውነት ቦታ ለንሰጠው የሚገባው ከዛ ቀጥሎ በሁለተኛ ደረጃ ሳይሆን ሁለተኛ ላይ የምናየው በሃይማኖት ሙስሊም የሆነው ከሙስሊሞች ጋር ወንድማማች ነው ክርስቲያን የሆነው ከክርስቲያኖች ጋር ከሃይማኖታቸው የመነጨ የሚያስተሳስራቸው ወንድማማችነት አለ። ሶስተኛም ከብሔር የመነጨ ኦሮሞችም አማሮችም ራጊም አረቡም ሁሉ ከራሱ ብሔር ሰዎች ጋር በቋንቋ የሚተሳሰርበት ገመድ አለ። እንደ ሀገርም አንድ ሀገር ጂኦግራፊስት የሚኖር ሰው ይተሳሰር በእነዚህ ሂደት ውስጥ ሚዛኑ እውነትና ፍትህ ካልሆነ በስተቀር ጀነት ማግኘት አይቻልም በእስልምና ሃይማኖት የሰው ልጆች ነብይ ሰለላሁ ዐለይሂ ወሰለም እንደተናገሩት የሰው ልጅ በጠቅላላ እንደማበጠሪያ ጥርስ እኩል ናቸው ተብሏል የሚበላለጥ የለም እንደማበጠሪያ ጥርስ አላህ ዘንድ ስንላላ ዘንድ ማበላለጥ አለ ምንድነው ያለው ያ ዮሐናስ እና خلقناكم من ذكر وانثى وجعلناكم شعوبا وقبائل ليتعارفوا ان اكرمكم عند الله اتقاكم يا ሰው ልጆች ሆይ ከወንድና ከሴት ፈጠርናችሁ ጎሳና ነገድ አደረግናችሁ ለምን እንድትተዋወቁ ከዛስ
ማን ይበልጣል የሚል ጥያቄ በሰው ውስጥ ሊፈጠር ይችላል። አላህ ምን አለ? ኢና አክረመኩም ኢንደላሂ፣ አላህ ዘንድ የላቀውና ከፍ ያለው የሚበልጠው አትቃኩም፣ አላህን በደንብ የሚፈራው አካል ነው አለ። ያ ማን ነው? ተግባሩና ባህሪው ማንነቱ እዚህም ይታያል እዛም ይታያል። አሁን በዚህ ሁኔታ ውስጥ ነው ያለ። አሁን በእስልምና ሃይማኖት አንድ ሰው ቋንቋውን ቢናገርበት ባህሉን ቢያከብር ዲን አልእስላም የሚከለክለው ነገር የለም። የቋንቋ ልዩነት ራሱ ውበት ነው። ከውበትም በላይ የአላህ ተአምር ነው። አላህ ቁርአን ላይ ወሚን አያቲሂ አለ፣ ከአላህ ተአምራቶች መካከል ከልቁ ሰማዋቲ ወልአርድ፣ ሰማይና ምድርን አላህ መፍጠሩ ነው። ቀጥሎስ ሁለተኛ ላይ ምን ጠቀሰው? ወእክትላፊ አልሲነትኩም፣ ቋንቋችሁን መለያየቱ፣ ወአልዋንኩም፣ መልኮቻችሁንም መለያየቱ ከታምራቶቹ መካከል ነው። ይህ ግን ለሚገባቸው ለአዋቂዎች ነው አለ። አንድ የነበረ ሰው ዛሬ 7500 ቋንቋ ዓለም ላይ አለ። አንድ የነበረው ሰው የተለያየ አይነት መልክ ያለው ዓለም ላይ ሆነ። ይህ ሁሉ የአላህ ተአምር ነው። የአላህን ተአምር ወደን አክብረን አብረን እንኖራለን፣ ከእሱ ጋር ተጋጭተን ስኬታማ ነው። ግን ሰዎች በተለያየ ምክንያት ድንበር ይጥሳሉ። የኔ ዘር ይበልጣል፣ የኔ ጎሳ ይበልጣል፣ የኔ ቋንቋ ይበልጣል፣ የኔ ባህል ይበልጣል፣ ወዘተ። እነዚህ ሁሉ አላህ ዘንድ ቦታ የላቸው። አላህ ሱብሓነሁ ወተዓላ ይሄ በዘረኝነት በብሔርተኝነት ችግር የሚፈጠርበትን ሁኔታ እንዲታከም በእስልምና ውስጥ በቁርአንም ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ አስተምረዋል። አንደኛ መበላለጥ የሚባል ነገር የለም፣ ሁሉም ሰው እንደ ማበጠራቀር ስኩል ነው። ሁለተኛ ሁላችንም የአንድ ዘር የአደም ልጆች ነን። አደም ደግሞ ከአፈር ነው የተፈጠርነው። እያንዳንዳችን ዘራችንን ስንቆጥር የሆነ ሰዎች እገሌ ስር እንላለን። መጨረሻ ስንሄድ መንገድ ላይ እንገናኛለን። መጨረሻ ስንሄድ አደም ጋር አንድ እንሆናለን። ከአደም እንቀጥል ካልን የሁላችንም ያው ከአደም ቀጥሎ ያለው አያታችን ብለን ከቆጠርን አፈር ነው። ምክንያቱም አደም ከአፈር ነው የወጣው። ይሄን የሆነ የሰው ልጅ እኔ እበልጣለሁ ብሎ መከፈስም ራሱን ከፍ አድርጎ ማየትም የለም። አንድ ሰው ብሔሩን መውደድ ዘሩን መውደድ እስልምና ሃይማኖት እንዴት ይታያል? አሀ ብሔርተኝነት እንዳይሆን ከዛሬ ጀምሮ በቃ ሁላችንም ብሔራችንን እንጥላ ያስኬዳል። ለምን አላህ ነው ያመጣው፣ እኛ ለምን እንጠለዋል? አንድ ሰሃባ ነቢዩን መጥቶ ጠየቃቸው። ሰላስ አንድ ሰው የራሱን ብሔር ዘር መውደዱ ችግር ብሔርተኝነት ነው ወይ ብለው ጠየቁ። ላ አይደለም። ታዲያ ምንድን ነው ብሎ ሲጠይቃቸው በበደል ላይ ከራስ ዘር እና ከራስ ብሔር ሰዎች ጋር መሰለፍ ነው አለ። በበደል ላይ በበደል የራስን ሰው ማገዝ አብሮ መቆም ይሄ ነው ብሔርተኝነት አለ። በእውነት ከሆነማ ለሁሉም ሰው በእውነት መቆም አለብን። ለተበደለ ሰው ሁሉ አብረን መቆም አለ። የእኛ ሰዎች ናቸው፣ የእኛ ሃይማኖት ተከታዮች ናቸው፣ የእኛ ብሔር አባላት ናቸው፣ የእኛ ሀገር ሰዎች ናቸው ምናምን ብለን በበደል አብረን ከቆምን እኛ ልጅት ኦልሞስት ግልጽ የሆነ ብሔርተኝነት ውስጥ ነው ያለነው። በዚህ አይነት በደል ላይ በቆመው ቡድንተኝነት ውስጥ ወደ ብሔርተኝነት መጣራት፣ ለብሔርተኝነት መታገል፣ ለብሔርተኝነት ሲታገሉ መሞት፣ እነዚህ ሁሉ የጃሂልያ ሞት ናቸው ብለው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ነግረውናል። አሀ እኔ እኮ ሰግዳለሁ፣ እኔ እኮ ጾማለሁ ብሎ የሚያስቡ ሰዎች አሉ። ስለምጾም ስለምሰግድ በዚህ በብሔር ተጣልቼ ነፍስ ባጠፋም አላህ ይተዋል። ነቢዩ ሰለላሁ ዐለይሂ ወሰለም ሲጠየቁ ፈኢን ሰለ ወሰማ፣ የሚሰግድ ቢሆንም የሚጾም ቢሆንም የሚሰግድ ቢሆንም የሚጾም ቢሆንም በብሔርተኝነት ኢስላም በሚሰጠው ትርጉም መሰረት ብሔርተኝነት ላይ የተጣራ የሞተ የታገለ የመሀይምነት የጃሂልያ ሞት ነው የሞተው። ቢሰግድም ቢጾም የሚያሉት እኔ አይደለሁም ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ጉዳዩ ከባድ ነው፣ እንደ ቀላል ነገር የምናየው አይደለም። ስለዚህ በተቻለ መልኩ ከዚህ አይነት ዝም ብለን በጭፍኑ እነገሌ እንዲያሉ እነገሌ እንዲያረጉን ብለን የምንሰለፈው ነገር ያስጠይቃል።